የሆነ ነገር አትሉኝም? ውይ ሻይ ወይስ ቡና? ልብስን በፌስታል ጠቅለመተ ቤቱን የደላላ ሱቅ አስመሰልከው። ከዚች እኮ ሻንጣ ከመገዛ ብዬ ነው። ደሞ ሰው ሻንጣ ሲያይ ሌላ ነገር ይመስላል። ያው ሰው ደግሞ ያው ሰው ነው ታውቁታለህ። ሳሚዬ ሰው ማለቱን አላበዛኸው ነው ወይስ ሰው ይሸታል ለመባል ነው? እዚህ ወጥንቀጥ ውስጥ ብንሆንም ግን በዚህ ንግግር ላይ እኔ ማሳቤን ጣል ማድረግ ፈልጋለሁ። ሰው ይሸታል የሚባል ነገር የለም። የየሰው ሽታ የተለያየ ነው። በርግጥ አንዳንድ የሚመሳሰሉ ሽታ ያላቸው ሰዎች አሉ። ለምሳሌ እኔና አንጀሊና ጆሊ ብርቱካን ነው የምንለው። ካላመናችሁኝ ደግሞ ይሄው ላሸት። ልክ ብለሃል። ግን እኔ ለማለት የፈለግኩት አንተማ ያልከው ከዛሬ ጀምሮ እዚህ ቤት ልትኖር እንደወሰንክ ነው። አረ ከነገ ጀምሮ መሆን ይችላል። እንደዛ ከሆነ ቤተሰቡ ይሟላና አይሻልም? አይ ረዱን ተዋት። ረዱን አይደለም ቲናዬን ያልኩ። ልቀቀኝ! ረዱን ተዋት! አንተ እሷን ስላገባ መስሎኝ እንደዚህ ቁጭ ብለህ የምናናገረ። ልክ ነው። ረዱዬማ ፕራዮሪቲዬ ነች። ማንነቴን ሳታይ የወደደችኝ። ምን ሳታይ? ምን ረዱ አጭራት ለማለት ፈልገህ ነው? አይ እንደው ሀብቴ እንኳን ሳያጓጉ። በመጀመሪያ የሚያጓጉ ሀብት አለ ሆይ? ተወሱን። የማያጓጓ ሀብት እንኳ አለ? የማያጓጓ ሀብት አለ እንዴ? አዎ አለ። የህዝብ ሀብት አያጓጓም። እኔ ከህዝቡ ጋር ትንሽ ግንኙነቴ ጠንከር ያለ ስለሆነ አውቃለሁ። የህዝብ ሀብት ምንም አያጓጓ። ሳሚ የኔ ቆንጆ ዝም በላቸው፣ እዚህ እያሾፉብን ነው። እሺ ሳሚ፣ ይኸውልህ እነዚህ ሁሉ በጣም ነው እሺ የሚወዱ። ደግሞ አብርሃም በመኖርህ በጣም ደስተኞች ናቸው። እና ታዲያ ለምንድን ነው በአይንሽ የምትጣ? እሺ ወርቁ፣ በሌሊት ተነሳና ሱቁ ክፈት። ወርቁ፣ አቡ ደግሞ ገብተህ ልብስን አጠጥ። አዎ አንተ እንኳን እጠብ፣ በዛው ገላህን ትታጠባለህ። አይ ችግር የለውም፣ የሳሚ ልብስ ይታጠባል፣ አንዱን አረጋዋለሁ። ግድ የለሽም፣ እኔን ደግሞ ታይኛለሽ። ይህን ሱቅ አሻግረዋለሁ። ኧረ ምንድነው ረዱ፣ እንዲህ በአይንሽ የምትገርፊን እንዴ? በኋላ ባለሰንበሮቹ ልጆች መጡ ልታስቢን ነው እንዴ? እኮ እቺ አለንጋ አይን። ጋሽ ብሬ ምንድነው ሀሳቦት? ኑር፣ አንተ ትንሽ ኑር። ራሳቸውን ችለው ይወጣሉ ስል ራሱን የቻለ ስደተኛ ያመጡብኛል። ኧረ ብሬ በእናትህ ሌላ ትርተተኝ እንዴ? ዲካፕሪዮ እንደሆነ እዚህ ቤት ቢለመንም አይመጣም። የኔ ኩሩ፣ ለዚህ እኮ ነው ይቅርብሽ ያልኩሽ። ህይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምነቀለ ባጋልባና ከንቱ ነገር ሲፈስባባለ ሁሉም ሳለ መሬት ጥቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል በየመስኩ በረጃችን አረሙ በዘበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል 8000 ጭልጠርግ 9 ከትመናል ዘጠነኛው ሺ ሐረር ቢራችን
እንዴ? ምን ያረክ ነው? ጋሽ ብሬ ይገምቱ እስኪ። መቼም አጥር ላይ የሚያፈጥ ሰካራምና ውሻ ብቻ ነው። ግዴለም ይገምቱ ጋሽ ብሬ ይገምቱ። አልሰከርክም አይደል? ረዱ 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 ሳስበው ሳስበው ግን አባትሽ እዚህ መኖሬን ይወደዱት አልመሰለኝ። ደግሞ ሳሚ ምን ሆነሃል? አባ ምን ብለሃው ነው? ምን ነው አለሁኝ? ወደ ግቢ ስገባ አጥሩን እየገላመጠው ደረሰ። እኔ እኮ ጋሽ ብሬ አፍርሰን ለምን ሱቅ አንሰራም የሚለውን እያሰብኩ ነው። ታዲያ በጨዋ ደንብ ግቢውን ለልማት ፈልገው ነው አትልም? ታዲያ ጆሳም ግዲ ምን ላድርግ? ረዱ ይሁንልሽ፣ አጥሩን እናፈርሰውና እዚች በረንዳ ላይ እናደርጋለን። የቀረውን ቦታ በቃ ሸንሽነን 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 ወይ እናከራየዋለን ወይ ደግሞ እኛ እንሰራበታለን። ምን ነው የግሌን ቀበሌ ከፍቻለሁ አልክሳ ባክ። ስማ እኔን የሚያሳስበኝ አሁን ትነሳልኛለህ ወይስ እዚህ ትቆያለህ? እንዴ አባ ቤት ሁሉ መቀመጫ አይደል እንዴ ያለው? ምን ሆነህ ነው? የኔ ልጅ ወንበር ብቻ ነው፣ ግን እዚህ ወንበር ላይ ተቀምጬ የቤቴንም የግቢውንም በር ስከታተል የኖርኩት እንዳንተ አይነት ቀበሌ ድንገት ካፈረሰው ብዬ ነው። አየሽ ረዱ፣ አየሽ አባትሽ ምን ያህል እንደጠሉኝ። ምን አይነቱን አቤቱተኛ ነው የላከብሽ? ባክሽ ረዱ አየሽ ምን ያህል እንደጠሉኝ። ሃይ ወንድ አረ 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 የጠላት ጆሮ ይደፈን እንዴ? ይኸውልሽ ፈጣሪ ያንቺ ወንድም ካረገኝ ነው የምንቀያየመው። ዋው እቃው ደህና ነው? እቃው ይደፋታይ። እንደውም ኑሮ መሮኝ ልጠጣ ስል ነው የመጣሽው። ደስ ሲል ሰውን ከአላማ ማሰናከል ያስደስተኛል። እንጂ እንደዛማ ከሆነ የእኔ ዋናው አላማዬ ሲንግል ሆኖ መኖር ነበር። አግቢኝና ከአላማ ያሰናኪ። እሺ ምን እንታዘዝ? እስቲ የፊት ሳሙና ስጠኝ። የፊት ሳሙና ለማን ነው እንዴ? ብቻ ቆሽሽ ያለው ይያልሽ እንዳይሆን። እንደውም እንደዚህ ስትሆኚ ነው የሚያምርብሽ። የእውነት አትታጠቢው? ያው ግን እፈልጋለሁ ካልሽ ምን ይደረጋል። የፊት ሳሙና ይሄ ያለ አይ ሴድ የፊት የፊት ሳሙና። እናንተ ግን እንዴት ነው የምትለዩት? የፊት ይኸው ይኸው ነው። እሱ የገላ ነው። ምን ልዩነት አለው እናቴ? እኔ እንኳን ያው ገላዬን በምታጠበት አለ እንዴ ድሬዴን አጥቤ አስጥቼ የመጣሁት። ድሬድ እንዴ? ድሬድ ነው ድሬድ። እነ ኃይሌ ሩት፣ እነ ታደለ ሩባ፣ እነ ማነው ጆኒ ራጋ ምናምን። የእኔ ግን ከእነሱ ትንሽ አጠር ይላል እንጂ በቃ ሂውማን ሄር በይው። የምር እንደ ሴት የድሬድ ሂውማን አጥርቀት ዞራለ። ምን ችግር አለ? ቀሚስ አጥልቄ ዞራለሁ እኮ አይደለም ያልኩሽ። አቤት እናንተ ደግሞ ለእናንተ ሲሆን ልክ ለእኛ ሲሆን ስህተት። ወይ ግን ሳሙና ሳሙና ነው፣ ለምንድን ነው የምትከፋፍሉት? እናንተ ግን የገላ የፊት የምናምን እያላችሁ ደግሞ እንዴት ነው የምታምሪው? ጥያቄ ነው ነበር። ከከበደሽ ግን ዝለዩ ዝለዩ፣ ችግር የለውም። ሳሙና እንኳን የለንም። ለምን ፓስታ አትወስጂም? እኛ ሱቅ መጥቶ የለም ከተባለ የሆነ ነገር እኛ እንቀጣለን። ቅጣት ነው፣ ተቀበይ። እውነት ያጣፍጠኝን ይኸው ከቦብስ ጋር ይነጥለኝ ስልሽ። ቴንኪ ዩ ቆንጆ፣ እውነት ደንበኛ ሆናለች። እንዴ ትንሽ ሳንጫወት ፓስታውን ይዘሽ አልከሳውብህም? አይዞ እንበላለን። መች ዛሬ ዛሬ እንዲበላው። ተጫወቱ እንጂ ዝም አላችሁ እኮ። የራበን ሳቅ ጭዋታው። ኧረ ኧረ ተይ። እኔ የምለው ግን አንድ ቤት ውስጥ ሁለት አባወራ ደስ አይ? አባወራማ አንድ ሲሆን ነው፣ ሁለት ሲሆን ወረራ ነው። ኧረ ምንድን ነው የምንጠብቀው? እንብላ። ምን ይሻላል? የሚቆስልኩ ቤ ለምን መሰላችሁ? እንትን እኮ ነው የሆነ ቤተሰባዊነት እንዲሰማው ብዬ እኮ ነው። ረዱ ምግብ መብላት የቡድን ስራ አይደል? ገባሽ አይደል? ሰው ሲሰበሰብ ሳይሆን የሚበላው ሲርበው ነው። ርቦን አለ። አታናደ
የዛሬ የሱቅ ገቢ ቀንሰ ግማሹን ታመጣልኝ። ምን ያው ዛሬ ሱቁ መክሰሩን አትመልከች። ነገ ይሄን ሱቅ ካደጉት ሱፐርማርኬቶች ተርታ አሰልፈዋል። አንተ ምን ይሳናል? ከኋላ ታሰልፈዋል። ረዱዬ ልብላ አለብላ ወይ አባ ደሙ ጭራሽ ከልጆቹ ባሰብህ? እቺ ደሞ እንደው ምግብ ላይ ሲሆን ነው እንደ አባትነት የምታያችሁ? በሉ ምን እንበል ብሬ? አቤት ጭካኔ! አንቺ ለአንድ ጎረምሳ ብለሽ አባትሽን ታሳዝኛለሽ። ትገርሚያለሽ። ታዩ፣ በኋላ ሳሚ ሲመጣ ቀሰቅሳችኋል። እንድንገለው መሆን አለበት አይደል? አንቺ ተነሽና ሄደሽ ብርድ ልብስ ወጥተሽ እዚህ ተኝ። ቆይ ኔትወርክ ግን የት ጋር ነው የሚሰራው? የተማረ ሰው ቁጭ ብሎ ኔትወርክ ከሰራማ ተጋደልናት። ያው እዛ በረንዳ ላይ ይሰራልሻል። ልጅናት አንተ! ኧረ እንደው ምን አይነት ሰው ነህ ግን ሳሚ? እሺ የት ነው ያለኸው? ምን በረ ላይ እስካሁን ድረስ የት ስትንዘላዘል ነው ያመሻው? ረዱ፣ የሆነ የግጥም ምሽት ነበረ፣ እዛ ምሽቼ ነው። አትቀበይኝም? ግጥም ቴካዊ አድርገህልን? ምን ይላል? ና በግባ። ይኸው እራት ቁጭ ብለው እየጠበቁ ነው። ና ግባ። በጣም ነው ያዘንኩ። አሁን ትላንትና ቀኑ ሙሉ ተሰጥቶ አይደል ያለው? አረ በእናትሽ በደንብ መድረቅ አለበት፣ አለበለዚያ ሰው ፊት እመከመክ ብሎ ያዋርደኛል። ወይ ከዚህ ሁሉ ግን ለምን አትሰፋው? ወርቁ ሙት። በዚህ ከቀጠልክ ግን የስፖንጅ ጡንቻ መግዛት አይቀር። ደቆይ ስንት ገዛው? እዴ ይኸውልሽ እንደ ወርቅ በካራት ነው የሚሸጠው። አሁን ይህን አንድ ዘለላ ድሬድ ስንት እንደሆነ ታውቂያለሽ? የገዛሁት 250 ብር። እና ረድ እየውልሽ፣ እኔ ወገቤን በጣም እያመመኝ ነው። ከዚህ በኋላ እዚህ ሶፋ ላይ አልተኛልሽም። እሺ ወቂ ተይ እንጂ። ሲጀመር ማን ተኛልሽ? ቀልደኛ። ቆይ ለምን በፈረቃ አትጠቀሙ? እሱ ማታ ማታ፣ አንቺ ቀን ቀን ለምን አትተኙበትም? ያም ዘመድሽ እኮ እንደዛ ነው የሚያደርገው። ማን ነው ያ ዘመድ ደግሞ ቀን ቀን የሚተኘው? አያጅቦ። የዛሬው እንቅልፍ ደግሞ ምን አይነት እንቅልፍ ነው? ረዱ፣ ልትረጅኝ እኮ ይገባል። እኔ እኮ ቤተሰቦችሽን በጣም ነው የምወዳቸው፣ ግን እነሱ ጋንጩር ነው የሆኑብኝ። ረዱ፣ ትላንት ራሱ የግጥም ምሽት ሳይሆን ያመሻሁት እነሱን ላለማየት ነው። ያም ይመጣና ቲናዬ ቁጭ ቁጭ ወታ ሆነታ ሰበታ ምናምን እያለ ይዘፍንብኛል። አለ ደግሞ ያ ትልቁ ሰጎን እንቁላል ውስጥ እያለ አንቺ እንቁላል 10 ብር ገብተዋል፣ ያ ወንድምሽ ደግሞ እንዳያከስርን። ያቺ ትንሿ እህትሽ በአቅሟ ቀኑን ሙሉ ስታድናብረኝ ትውላለች። ከሁሉ ደግሞ ያልቻልኳቸው አባትሽን ነው። ቻርቻሪ ብሎ ይሰድቡኛል። የሰው ዝርዝር እንዴ! አረ ሳሚ በእናት ልብስ ልበስ፣ ለብርዱ መንገድ አትዝጋበት። ምን
ተረጋጋ። ለምን ይፈልክ? ቁጭ በል። ቲናዬ ካም በኋላ ቁን እንጂ ልጆች አይደለም ማለት ያው እንደ ትልልቅ ነው ማሰል ያለበት። በዛ ላይ ደግሞ ትወጂኛለሽ? እወድሻለሁ። ተው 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 በእናትህ፣ የመቼህን? እኔ ቆየው ከተውኩት። ምን ማለት ነው ተውኩት እንዴ? ከመሬት ተነስተሽ ተውኩት ትይኛለሽ እንዴ? ይሄ እኮ የቅጥር ስራ አይደለም። እናትህ አሁንም ትቀልዳለህ? ኧረ እኔ የምሬን ነው ቲናዬ። ቢያንስ መልቀቂያ እንኳን ሳታስገቢ። ኧረ ይቅርታ፣ ቆይ ሙዱ ስላልመጣልኝ። ምንድን ነው አባቱ ስለት አለብህ? ኧረ ቲና አጉላ እንገጃጀር እንዴ? እኔ ሮማንቲክ ሙዱን ለመፍጠር ነው። ለምን እንዳልገባው ዞኛለሽ። እሾኩ ቧጭሮ ቧጭሮ ክፉ ሚስት ነው የሆነብኝ። ውይ ይቅርታ፣ እኔ የአበባ አለርጂ ካለብኝ አልፈልግም። አይዞሽ በቃ ለእኔ አድርገው እሺ። ሌላ ቀን የአርቲፊሻል አበባ ሰጥሻለሁ። አበባውን ነው አርቲፊሻል? ስታየኝ ባጃጅ መስልሃለሁ እንዴ? ኧረ ቲናዬ እባክሽ ነፍሴን አታስጨንቂያት። ሁሉም ነገር ካሁን በኋላ ገብቶኛል። ከምንም ነገር በፊት አንቺን ነው የማስቀድመው። ከላዳም ቢሆን መብራት አጨላልማችሁ ብቻችሁ ምን እየሰራችሁ ነው? በእርግጠኝነት የሆነ ነገር እየበላችሁ ነው። እስቲ አቤ አቤ ይሁን ማለት ደብቅ። ይኸውልሽ ትንሽ አጠር ያለች ስብሰባ ነገር ስለነበረችም አይደል? ቁመቱ ማን ጠየቀሽ እናቱ? ይኸውላችሁ አሁን ዲካፕሪዮ የሚሰራበትን ታይታኒክ ፊልም ላይ ስለሆነ ወይ ውጡ ወይ ዝም በሉ። እና ማንዴላ የሚሰራበት ታይታኒክ ፊልም አለ እንዴ? ይሄ ደግሞ እኔ የምልሽ ግን ቲናዬ፣ ለምንድን ነው ዲካፕሪዮ አማርኛ ፊልም የማይሰራው? በትግል እኮ አይሆንም። ትግሏችን ካለ ማንም አይለያየንም። የሚሆነው ዝም ብለን ብናይ ይሻላል። ኧረ ቲና ይደብራል። ቢያንስ አንድ ድል ስጭኝ እንጂ። ደግሞ ለምንድን ነው በውጭ ማንገናኘው? ምንም እኮ አላጠፋህም አቡዬ፣ ግን በቃ በውጭ አብረን መታየት ስለሌለብን ነው። ለነገሩ ልክ ነሽ። የሰቡ አይን በቃ የሌለ ከፍቷል እኮ አይደለም። ፍቅር ይሄ እንትን ፎቅ ያፈርሳል። ምድረ ግሬደር አይ ብይ በቃ እንዴ አቡ። ቲና እንዴት ነህ ሳሚ? አለሁ። አቡ እዚህ ነህ እንዴ? ቤት ሳጣህ እኮ የት ሄደ ብዬ። አቡ ጠዋት ብረት ገፋህ እንዴ? ዳምፔሉ እንዴት ነው? ከበደ? ከከበደ ንገረኝ፣ ችግሬን ነው ማግዝሃለሁ። አቡ የሁለታችሁ ፍቅር ግን በጣም ነው የሚያስቀና። እውነት ምግብ ቤት እስከ ማዘጋት ድረስ አይደል? ምን ሶስተኛን ጨምረ? ይሄ ነው እሺ፣ ግሬደር አይን ማለት። አቡ ምንድን ነው የሰማኸው ነገር አለ እንዴ? አስጨነከኝ እኮ። እች እያለች ምን ይሰማል ብለን ተረሻች። እዚህ እንግዳ ተቀምጦ ታንኮራፍ ያለች ባክ። ወደዛ ምን የእሱ ተራ ነበር እንዲህ ማንኮራፋት? ምን ያስጨዋል? ትተኛ ተዋት አቡ። እንዴ ተኝ ሆ ተኝ አቡ። አቡ እውነት የእናንተ ጥምረት እኮ ምንም የማይገመት እኮ ነው። እችን የመሰለች ቆንጆ አንተን የመሰለ የሰፈር ወሮ በላ ሌባ ይጠብሳታል ብሎ ማን ይገምታል? አንተ እውነትም ቀንተሃል። እውነቴን እኮ ነው እንዴ። ስንቱ ሀብታም እንደሚንሰፈሰፍላት አስበው እስኪ እንዴ። አንተ ትልቁ ህልምህ ላዳ፣ እሷ ትንሿ ህልሟ ቪኤት። ሳሚ ሌላ ቀን ካልተፈነከትክ ወሬ አታቆምም አይደል? ተው እንጂ አውራ። እኔ የተሰማኝን ላብራ ብዬ ነው። የሁለት ዓለም ሰዎች እኮ ናቸው። አንተ ምነው ፈጣሪ ናፈቀኝ አልከ? እውነቱን ነው እሺ። ቢገባህ አሁን የተናገረው ብቻውን በቂ ነበረ።
አቡ ካጠፋው ይቅርታ። እኔ እንደዛ አላሰብኩም ነበር። ብታስብና ቢገባ ኑሮማ ሲጀመር እዚህ አትመጣም ነበር። አይኔ ኩምራ እዚህ ሱቅ ውስጥ ብዙ ደንበኛ ነበር። ምን አድርገክ ነው ያባረርካቸው? ረዱኔ እንደ ሶምሶን ኃይሌ ጸጉሬ ላይ ነው መሰለኝ እቺን ሁለት ቀን ነቀልኩት። በቃ ይሄ የንግድ ጥበብ የሚባለው ነገር ጭራሽ ነው የጠፋው። ወርቁ ይሄ ኮንጀራ ነው። በእንጀራ እየቀለድክ ነው? 10 ብርና 8 ብር እየተሸጠ እንጀራ ራሱ ነው የቀለደብን እንጂ። የሩብሩ ቡና ስጠኝ። ይኸውልሽ ስሚልኝ ስሚልኝ ብቻ አሁን የትኛው የመለኪያ ትምህርት ላይ ነው የሩብሩ በሚባል መለኪያ ያለው? በእናትሽ እባክህ ለምን ዝም ብለህ አትሰጠው እንዴ? አረ ተረዱ በእናትሽ። ዛሬ የሩብሩ ከሰጠሽው ነገ ደግሞ 50 ሳንቲም ይዞልሽ ይመጣና ከረሜላ ሁለት ያስመጥጭኝልሻል። ደግሞ ቡና ይላል እንዴ? አሁን ይሄን የሩብሩ ገዛ ሄዶ ኮዛ መንግስትንና ባይደንን ቁጭ ብሎ ሊያማ ነው። እንደዚህ ሆነ ነው ደንበኛ መታፈራው? እንደዚህ አይነት ደንበኛ ሐሽሽ ነው አይሳብም። ይኸውልሽ ደንበኛ ማለት ቲነች አይሻ ታተዋወቅ ያትረዱ የዚህ ሱቅ ደንበኞች ቢዮንሴ ማለት እሷ ነች። ቴንክ ዩ ኒክ ቆይ ወይ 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 አይናይ ቦምቦ ግላንዳ። አይ የሰው ልጅ እኮ ያለ ድሬድ ባዶ እኮ ነው ባዶ። በነገርሽ ላይ እኔና እሷ ዮሐናን እየሰማን ያደግ ነው። ከዮሐና በኋላ ነው ማደግ የጀመራችሁት? አልገባኝም። ስማኝማ ማሪ፣ የፊት ፓስታ አለ ማለት ይሳሙ እ እስቲ ዋ በይ እስኪ ቢዱ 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 አለ ለመድሻ እንደዚ ነይ ነይ ማለት ነይ ተታት ምንድን ነው ነይ ማለት? ይኸውልሽ ትላንትና መጣችና እንደዚህ የፊት ሳሙና አለ ምናምን ስትለኝ ያው ስለሌለ እንደ ቅጭ ብዬ ይሄን ይሄን የሚያካክሉ ሁለት ፓስታዎች አውጥቼ መስጠት ደህና መሻችሁ። ጭራሽ ሙዚ ዘመጣ ቺምፓንዚ ናችሁ ነው እንዴ? አቡ የሰው ልጅ የመጣው ከቺምፓንዚ አይደል እንዴ? ሳሚ መቀባጠሩ ተውና ብላሃል እውነት ነው ደረ ሳሚ በእናትህ እኔ እንደዚህ አትይኝ። አሁን ምንም አልነገርኳቸው እና ማን ነገራቸው? እሱማ ቀድም እኔ እንደውዬ ነገርኳቸው። ሳሚዬ በእናት ድገምላቸው። ኮፒ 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 እኮ ነው ያደረጋቸው። ድገማ። እሺ እኔን የሰው መልስ አልከኝ? ኧረ አይደለም ዝርዝር ነው ያለህ። አልክ ሳሚ አልክ። ምን ብለሃል ብለሃል ትይዋለሽ እንዴ? ይኸው ነው ያሳየን ቆሞ ነበር እኮ። አሳየና አሳየና። ዝም በል አንተ ድፍን ድፍን ዝርዝር ታዝቤ። ጋሽ ብሬ ይቅርታ። ትንሽ አትቆይም? እኔን ወሪያን ሾካሽኮ ከቲና ጋር አጣላኸኝ። ዝም ተባልክ። ከዛ ያባየን አጥር አፍርሰ ወንበሩ ላይ ቁጭ አልክ። ብለ ብለ እቺን ምስኪን ልጅ ደነስ ትላታለ። በሏት ችግር የለውም ልክ ነህ። ግን አይባልም። አማቺ እንደዚህ ይላል አይልም። ሳሚ በቃ አሁን ተነሳ። ቀረውን ደግሞ ነገ እንነጋገራለን። እሺ ረዱ እሺ። ምን ነው በሰው እግር ልፍረዳል? አባዬ ለአራተኛ ጊዜ እንደዚህ ካረከው እየተከረባበት እዛ መሄዱ አይቀርም። በቃ ይቀርበለው። ተነስ የሎ ሲያንሳህና ውሬ ይቅርታ። አይ ሳሚ ብትደግምልኝ ነበር ይቅድዋል። አቦ ሶሪ። አረ ማንጣት የለውም። እኔ እኮ ሙዛን ስሾፍ ነው አፎ ያልኩሽ። ጩቢቲ ሳሚ ይቅርታ አድርግልኝ። ሱቅህን አክሰር ያለው እንዲማ በቀላሉ አንፋታትም። ሳሚን ከሆነ ታገሽን፣ እኛ በቀላሉ እናፋታሻለን።